እየጀመርከ እንደ መግለጫ አይደለም ይሄ ገብታል ዳህና እንቀጥላለን አሁን እንግዲህ ዛሬ ምን ሰጣችሁ መግለጫ እዚህ ሐዳዊ ስርዓት ጋር ያለን ጦርነት እንደምታወቀው አሁን ለኛ ማናት ስማ ሽሬ አይደለችም አክሱም ገብተናል አሁን አክሱም ግጥም አርገን ይዘናታል አክሱም በእኛ ቁጥጥር ግን ያለችው ድማ አንድ ነፋሪት ነበረች ቅልቅል ያለች የሚሰራት የሚያረጋት ያሳጣት ቂጣ ፎቅቅ ያረገች መታ ተፈልገን ነበር ለቂጣ ጨመርንላት እኮ አሁን መሬት ገባች እኮ ወደቀች እኮ እሷ ወድቀች ሰውዬ ራሱ በፓራሽት ዙር ብሎ ወደቀ ጎንደር የደረሰው መስለት እዛው እኛ ስር መቶ ወደቀ እሱ ራሱ ይዘን ለቂጥ ጨመርንለታል እኮ ምንድን ማወራ እኔ ማወራውን አቅም እኮ ምን አባቱ